ኢትዮጵያን ጨምሮ መላው ዓለምን አበጥሮ የሚያውቀው ሞሳድ ማን ነው? በእስራኤል ሀገር ቴላቪቭ ከተማ ዋና መቀመጫውን ያደረገው እጅግ በጣም የረቀቀ የተወሳሰበ የተጠላለፈና ከፍተኛ ሚስጥራዊ የሆነ የስለላ ተቋም ነው። በ1949 በታህሳስ ወር ትልልቅ የስለላና የደህንነት ተቋሞችን ያስጠብቅልኛል ብላ እስራኤል ሃሞሳድ ሌሞኡዲን አልታፍ ጋኒ ማሁዲን ወይም ደግሞ ሞሳድ በሚል ስም ተቋቋመ። ሞሳድ ያለምንም አዋጅና ደንብ የተቋቋመ ሲሆን ማንም ሞሳድን በስራው ጣልቃ እንዳይገባ ተብሎ ያለ ህግ ዓለምን ይመራል። ሞሳድ 7000 ሰራተኞች እና ማንም እንኳን ስማቸውን ይቅርና ብዛታቸው ማይታወቁ በሁሉም ያለም ሀገራት ኢትዮጵያን ጨምሮ ከቤተ መንግስት እስከ ቀበሌ ድረስ ሳይቀር መረጃ የሚያነፈንፉ ዓለም እንዴት እንደዋለች የሚሰልሉ ሰላዮች አሉት። ሞሳድ አመታዊ በጀቱ 10 ቢሊዮን የእስራኤል ሸቅላ ሲሆን እጅግ በርካታ የሀገር መከላከያ ስራዎችን ሰርቷል። ሞሳድ በስለላ ታሪክ ከባድ የሚባሉ ተልእኮችን በጥንቃቄ ሲፈጽምም ማንም ምርጥ የተባለ ወንጀል መርማሪ እንኳን በማይደርስበት ሁኔታ ምንም አሻራ ሳይተው ያልፋል። ሞሳድ ኪህዶ የተባለ በጣም በከፍተኛ ሚስጥር የተደራጀ የግድያ ቡድን ያለው ሲሆን ይህ የግድያ ቡድን ተልእኮውን በዓለም በሁሉም ጫፍ እስራኤል ያልፈለገችውና ለሀገራት የሚያሰጋትን ሰው ማንም ቢሆን ያለምንም አሻራ ግድያ ይፈጽማል። ሞሳድ ልዕለ ሀያሏን አሜሪካ ሳይቀር የተደረገውን ሳይሆን የምታስበውን ሳይቀር አነፍንፎ ይደርስበታል። ሞሳድ በስለላ ስራ ውስጥ ከዓለም አንደኛ ደረጃ የሆነ ሲሆን ሞሳድን ማምለጥ አይቻልም የተባለለት የረቀቀና የትም የሚገኝ ከባድ ተቋም ነው። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምንቆያችሁን። ሞሳድን የተመለከተ ርዕሰ ጉዳይ ነው ይዘንላችሁ የመጣ ነው። ሞሳድ እንግዲህ በተለይም ደግሞ እስራኤል እንደ ሀገር እንድትቆም ያደረጋት አንድ ግዙፍ ተቋም ነው። ከላይ እንዳልናችሁ ከኢትዮጵያ እስከ አሜሪካ ድረስ አይደለም የተደረገ ሊደረግ የታሰበ ነገርን አነፍንፎ የሚያወጣ በጣም ትልቅ የተባለ የዓለማችን ተጽዕኖ ፈጣሪ ድርጅት ነው። ይሄ ድርጅት ማን ነው? ምንድን ነው እየሰራ ያለው? በውስጡስ ያሉት አካላት እነማን ናቸው የሚለውን በደንብ እንፈትሻለን። ምክንያቱም ልዕለ ሀያሏ እስራኤል እንደዚህ ሀያል እንድትሆን አንድም የሞሳድ እገዛ ትልቁ ነውና ይህንን ነገር ልንፈትሽ ወደናል። አብራችሁን ቆዩ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ ነኝ የማደርሳችሁ። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ሰብስክራይብ በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረ ስጦታችሁ በላይክ በኮመንትና በሼር አብራችሁን እስከ መጨረሻው ዝለቁ። ሰናይ ቆይታ ይሆንላችሁ። ግለሰቦችን፣ ቡድኖችን፣ ተቋማትን እና ሀገራትን ኢላማ የሚያደርገው ሞሳድ ማን ነው? ባለፈው ወር በሊባኖስ ከተፈጸሙ በሺዎች የሚቆጠሩ ከትንንሽ ነገር ግን ከአደገኛ ፍንዳታዎች ጀርባ በርካቶች የእስራኤል እጅ አለበት ብለው ያምናሉ። ምክንያታቸው ደግሞ እንዲህ ያለውን የረቀቀና የተቀነባበረ ጥቃት በዓለም ላይ ከሀገሪቱ የስለላ ድርጅት ሞሳድ ውጪ ማንም ይፈጽመዋል ብለው ስለማያስቡ ነው። ፍንዳታዎቹ በዋናነት ኢላማ ያደረጉት በኢራን የሚደገፈውና እስራኤል መሪዎቹን እንዲሁም አባላቱን እያሳደደች የምትገድልበት ሂዝቦላ መሆኑን እንዲሁም በመገናኛ መሳሪያዎች ላይ የተጠመዱ ፍንዳታዎች መሆናቸው ድርጊቱ የእስራኤሉ የስለላ ተቋም ሞሳድ መሆኑ አፋቸው ሞልተው ይናገራሉ። በመካከለኛው ምስራቅ ውስጥ ጠላተ ብዙ የሆነችው እስራኤል በዙሪያ ያሉ አገራት በይፋ ሊያጠቋት ባይነሱ እንኳን በአካባቢዋ የሚንቀሳቀሱት ፈርጣማ ታጣቂ ቡድኖች ባገኙት አጋጣሚ ሁሉ ኢላማ ያደርጓታል። አገራቱ ላይም ቢሆን እምነት ስለሌላት ጓዳቸው ድረስ በመግባት መረጃ ከመሰብሰብ አልፋ ጥቃትና ግድያዎችን ትፈጽማለች። ይህን ሁሉ ኃላፊነት የተሸከመው ደግሞ ሀያሉ የስለላ ድርጅት ሞሳድ ነው። የስለላ ተቋሙ ከእስራኤል ወታደራዊ ተቋማት ባልተናነሰ የአገሪቱ ደህንነትን ለመጠበቅ ጉልህ ሚና አለው። ሞሳድ መቼ ተመሰረተ? አቅሙስ ምን ያህል ነው? በመላው ዓለም በተለይም በመካከለኛው ምስራቅ ለምን የሚፈራ ተቋም ሆነም? በመላው ዓለም ሞሳድ በሚል ስም የሚታወቀው የስለላ ድርጅት የተቋቋመው እስራኤል በመካከለኛው ምስራቅ ውስጥ እንደ ሀገር ከተመሰረተች ከወራት በኋላ በአውሮፓውያኑ 1949 ነው። ፍልስጤም በብሪታንያ የሞግዚት አስተዳደር ስር በነበረችበት ጊዜ የአይሁዳውያን ወታደራዊ ኃይል የሆነው ሃጋና የመረጃ ክንፍን መሰረት አድርጎ በወቅቱ የእስራኤል መሪ በዴቪድ ቤን ጎሪዮን አማካኝነት የተመሰረተው ሞሳድ ይፋዊ የመጠሪያው የስለላና ልዩ ተልእኮዎች የሚል ተቋም ነው። የስለላ ተቋሙ ዋነኛ ዓላማ መረጃ መሰብሰብ፣ ስጋቶችን ማክሸፍና የእስራኤልን እንዲሁም የአይሁድን ህዝብ ደህ
ደህንነት ማረጋጋት መሆኑ ድረገጹ ያመለክታል። ይህንንም ለማሳካት ሞሳድ በውጭ ሀገራት የሚካሄዱ ሚስጥራዊ ተግባራትን በማይታወቅ ሁኔታ በድፍረትና በጥበብ መከወን የሚችሉ ምርጥ የሚባሉ አባላት እንዳሉት ይጠቅሳል። ምንም እንኳን ሞሳድ ባለም ዙሪያ የሚታወቅ የእስራኤል የስለላ ክንድ ቢሆንም አገሪቱ ያላት ብቸኛው የደህንነት ተቋም ግን አይደለም። ሞሳድ ዓለም አቀፍ ተልእኮዎችን ሲፈጽም ሽምቤት የሚባለው መስሪያ ቤት ደግሞ በእስራኤል ውስጥ የደህንነት ስራን ያከናውናል። በተጨማሪም አማን የሚባል የስለላ ተቋም ደግሞ ወታደራዊ የደህንነት ቡድን ነው። የሞሳድ አባላትና ሁሉም እንቅስቃሴው ሚስጥራዊ ሲሆኑ እስከ አውሮፓውያኑ 1990ዎቹ ድረስ ተቋሙን የሚመሩ ሰዎች ማንነት በይፋ አይታወቅም ነበረም። በኋላ ግን የተቋሙ ዳይሬክተር ማንነት በመገናኛ ብዙሃን መገለጽ በመጀመሩ ዓለም ያውቃቸዋል። በእስራኤል ካሉ ከፍተኛ ወታደራዊና የደህንነት ተቋማትን በተለየ የሞሳድ ዋና ኃላፊ ያለምንም መንግስታዊና የሀገሪቱ ከፍተኛ የስልጣን ሁንታ ሳያስፈልገው በጠቅላይ ሚኒስትሩ በቀጥታ ይሾማል። ከዚህ በተቃራኒ የእስራኤል የጦር ኃይሎች ኢታማዦር ሹም እንዲሁም የሽም ቤት ኃላፊዎች ግን በሀገሪቱ ምክር ቤት በኩል ነው ሹመታቸው የሚጸድቀው። ከእስራኤል ምስረታ በፊትና በኋላ ለአይሁዳውያን ደህንነት ስጋት የነበሩ እንዲሁም የሆኑ አካላትን ኢላማ ያደረገው ሞሳድ በተከታታይ ያካሄዳቸው ውስብስብ ሚስጥራዊ ኦፕሬሽኖች ታዋቂነትን እንዲያገኝ ከማድረጉ በላይ የዓለም መነጋገሪያ እንዲሆን አድርጎታል። ለበርካታ አይሁዳውያን ሞት ተጠያቂ ነው የተባለው የናዚው የጦር መኮንን አዶልፍ ኤክማን ለዓመታት ከተደበቀበት አርጀንቲና በስውር በማስወጣት ለፍርድ እንዲቀርብ የተደረገው በሞሳድ ወኪሎች ሚስጥራዊ ዘመቻ ነበረም። ጀርመን ሚዩኒክ ውስጥ በተካሄደው የኦሎምፒክ ውድድር ላይ የእስራኤል አትሌቶች አግተው በመግደል እጃቸው አለበት የተባሉ ቢያንስ 7 የፍልስጤም ቡድን አባላት በተለያዩ የአውሮፓ ሀገራት ውስጥ ለዓመታት ካሉበት አድኖ አንድ በአንድ አጥፍቷቸዋል። ከዚህ በተጨማሪም ከምስረታው ጀምሮ እስካሁን ድረስ ዋነኛ የእስራኤል ጠላቶች ናቸው ከሚባሉ የፍልስጤም እና ሌሎች የመካከለኛው ምስራቅ ታጣቂ ቡድኖች መሪዎች ግድያ ጋር በተያያዘ የሞሳድ ስም አብሮ ይነሳል። እነዚህ ኦፕሬሽኖች ውስብስብ የሚሆኑት የሚፈጸሙት ከእስራኤል ግዛት ውጪ በአውሮፓ፣ በመካከለኛው ምስራቅና በሰሜን አፍሪካ ውስጥ መሆናቸው ነው። እንዲሁም የእስራኤል መንግስታትም ሆነ የስለላ ተቋሙ ስለተወሰዱት እርምጃዎች ማስተባበያም ሆነ ማረጋገጫ እምብዛም ሲሰጡ አይታዩም። የእስራኤል የውጭ ስለላ ተቋም ሞሳድ የአሜሪካው ሲአይኤ እና ዩናይትድ ኪንግደሙ ኤምአይ6 አቻ ቢሆንም በአገሪቱ መንግስት የተሰጠው ስልጣን ግን ከሁሉም ከፍና ሰፋ ያለ ነው ይላል የቢቢሲ የደህንነት ዘጋቢ ፍራንክ ጋርድነር። በዚህም ከሲአይኤ እና ከኤምአይ6 በተለየ ሞሳድ በዓለም ደረጃ ከሚካሄደው ስለላና ሚስጥራዊ ዘመቻ ባሻገር ቁልፍ ዲፕሎማሲያዊ ሚናን ለሀገሩ ይጫወታል። በተለይም ከሙስሊም አገራት ጋር እስራኤል ያላት ግንኙነት እንዲሻሻል ባለፉት ዓመታት በተደረገው ጥረት ውስጥ የተቋሙ ሚና ተጠቃሽ ነው። እስራኤላዊ ፖለቲከኛ ዳኒ ያቶም እንደሚሉት ከሞሮኮና ከሌሎች የሰሜን አፍሪካ ሀገራት ጋር እስራኤል ያላትን ግንኙነት ለማሻሻል የተደረገው ጥረት የተመራው በሞሳድ ነበረም። የእስራኤል መንግስት በዓመት ወደ 3 ቢሊዮን ዶላር የሚጠጋ በጀት የሚመድብለትና በአሁኑ ጊዜ 7000 የሚደርሱ ሰራተኞች ያሉት ሞሳድ በሚያከናውነው የደህንነትና የስለላ ስራ ብቃት በዓለማችን ከአሜሪካው ሲአይኤ ቀጥሎ ሁለተኛው የስለላ ተቋም እንደሆነ ይነገርለታል። ስራውን በ80 አባላት ሀገር የጀመረው ሞሳድ ከባድ የሚባሉ ተልእኮችን በአደገኛ ሁኔታ ውስጥ በመፈጸም አድናቆትን በማግኘት መነጋገሪያ ከመሆን ባሻገር በርካታ የቡድኑ ተልእኮዎችና ታሪኮች ወደ መጽሐፍትና ፊልም ተቀይረዋል። በተጨማሪም ብዙ የስለላ ፊልሞችና መጽሐፍት ሞሳድን መሰረት አድርገው ተደርሰዋል። ሞሳድ ኢላማ የሚያደርገው ግለሰቦችና ቡድኖች ብቻ ሳይሆን አገራትንም ጭምር ነው። በተለይ ደግሞ እስራኤልን በከበቧት አረብ ሀገራት ውስጥ የሚካሄዱ አስጊ እንቅስቃሴዎችን በመከታተል አስፈላጊ ሲሆን ደግሞ እርምጃ በመውሰድ ስሙ ጎልቶ ይነሳል። በዚህም ባለፉት ጥቂት 10 ዓመታት ውስጥ ተቋሙ የእስራኤል ጠላት ናቸው በሚላቸው ጎረቤት ሀገራት ውስጥ የተለያዩ የስለላ ተግባራትን በመፈጸም ያልታሰቡ ዘመቻዎችን እንደ መቅሰፍት አካሂዷል። በሀገሪቱ ውስጥ እስራኤል ሽብርተኛ የምትላቸው ድርጅቶች መሪዎች ላይ ግድያ መፈጸም፣ ሳይንሳዊና ወታደራዊ ተቋማቶቻቸው እንዲሰናከሉ አሻጥር መስራት፣ መንግስታቱን ከመቃወም የጎሳ ወይም የፖለቲካ ቡድኖች ጋር ግንኙነት በመፍጠር ማሴርን ጨምሮ ሞሳድ የእስራኤልን ጥቅምና ደህንነት ለማስጠበቅ የተለያዩ አኩሪ ተግባራትን ፈጽሟል። በምንችልበት ስፍራ ሁሉ ወዳጆችን ለማፍራት ጥረት እናደርግ ነበር የሚለው የቀድሞ የሞሳድ አባል ኤልያ ሳፍሪያ፣ እሱም የኢራቁን ሳዳም ሁሴንን በመቃወም ይዋጉ የነበሩትን የኩርድ ኃይሎችን ለመደገፍ ይሰራ እንደነበር ከዓመታት በፊት ለቢቢሲ ተናግሮ ነበረም። ግድያንና ሻጥርን በሚመለከት የቀድሞ የሞሳድ ዳይሬክተር ዮሲ ኮህን ከ3 ዓመት በፊት እንዳረጋገጡት ተቋሙ
ከሆኑ በአውሮፓውያኑ 2018 የኢራን የኒውክሌር ፕሮግራምን በተመለከተ በሽዎች ከሚቆጠሩ የሰነዶች ዝርፊያ ጀርባ ሞሳድ እንደነበረ አምነዋል። በተጨማሪም ናታንዝ በተሰኘው የኢራን ኒውክሌር ማዕከላይ በተፈጸመው የበይነመረብ ጥቃት እንዲሁም ሞሲን ፋክሪዛይድ በተባሉ ዋነኛው ያገሪቱ የኒውክሌር ሳይንቲስት ላይ በ2020 እንደ አውሮፓውያኑ ዘመን ቀመር በተፈጸመው ግድያ ውስጥ የሞሳድ ወኪሎች መሳተፋቸውን ሐላፊው ፍንጭ ሰጥተዋል። አሁን በቅርቡ በዋና ከተማዋ ቴህራን ባልታሰበ ሁኔታ ከተገደሉት የሐማስ መሪ ኢስማኤል ሐኒየህ ግድያ ጋር በተያያዘ የኢራን መንግስት ሞሳድን በተጠያቂነት ቢከስም እስራኤል ግን ኃላፊነቱን አልወሰደችም። ይህና ሌሎችም ከዚህ በፊት የተፈጸሙ ጥቃቶችን መሰረት በማድረግ ነው አሁን ሊባኖስ ውስጥ በሺህ በሚቆጠሩ የግንኙነት መሳሪያዎች ላይ በረቀቀ መንገድ ከተጠመዱ ፈንጆች ፍንዳታ ጋር በተያያዘ በርካታ የእስራኤል የስለላ ድርጅት ስምን እያነሱ ያሉት። የእስራኤልን ደህንነትና ጥቅምን መሰረት አድርጎ የተሰጠው ገደብ የለሽ ስልጣንን በመጠቀም ሞሳድ በተለያዩ ሀገራት የሚወስዳቸው እርምጃዎች በሀገሪቱ መንግስት ላይ ዲፕሎማሲያዊ ጫናና ውግዘት እንዲሁም ከሀገራት ጋር ያለው የግንኙነትን መበላሸት አስከትሏል። ለምሳሌ ከአርጀንቲና ባለስልጣናት እውቅና ውጪ በድብቅ ታፍኖ ከሀገሪቱ እንዲወጣ የተደረገው የናዚው የጦር መኮንን አዶልፍ ኤክማን ጉዳይ በእስራኤልና በደቡብ አሜሪካዊቷ አገር መካከል ከባድ ዲፕሎማሲያዊ ውዝግብን አስከትሎ ነበረ። በሚኒዮክ ኦሎምፒክ የእስራኤል አትሌቶች ግድያ ለመበቀል ሞሳድ ባካሄደው ዘመቻ መካከል አንድ የሆቴል ሰራተኛ በስተት የፍልስጤም ቡድን አባል ነው በሚል ኖርዌይ ውስጥ በመገደሉ እስራኤል ከምዕራባውያን ጋር ባላት ግንኙነት ላይ ችግር አስከትሏል። ሌሎችም እስራኤል በይፋ የደህንነት ተቋማ እርምጃዎች ናቸው ባላለቻቸው የስለላ ዘመቻዎችና እርምጃዎች ምክንያት አገራት ቁጣቸውን እንዲሁም ተቃውሟቸውን ቢገልጹም ሞሳድ የተሰጠውን ዓላማ ከመፈጸም ወደኋላ አላለም። በተጨማሪም እርምጃዎቹ ምንም አይነት ተቃውሞና ውግዘት ቢያስከትሉበትም ውጤቱ የእስራኤልና የአይሁዳውያን ጥቅምና ደህንነትን የሚያስጠብቅ በመሆኑ እምብዛም ትኩረት አልተሰጠውም። ውጤቱ መንገዱን ይወስነዋል እንደሚባለውም በምንም መልኩ ቢሆን የሚፈለገውን ውጤት ማምጣት የሞሳድ ዋነኛ ግብ ነው። ሞሳድን ምንም የሚገድበው ነገር እንደሌለ የሚናገረው እስራኤላዊው ዮሲ ሜልማን እስከ ሰማይ ጥግ ድረስ መጓዝ ይችላል ሲል ለቢቢሲ ገልጿል። ጨምሮም ሞሳድ ወዳጅ አገራትን ቢተነኩስ፣ በግዛታቸው ውስጥ ወንጀሎችን ቢፈጽም ወይም ዓለም አቀፍ ወይም አገራዊ ህጎችን ቢጥስ የእስራኤልን ደህንነት ለማስጠበቅ መደረግ ያለበት እንደሆነ ይታመናል ባይ ነው። በሞሳድ ዙሪያ የሚያጠነጥነው ስፓይስ ኦፍ ዘ ሆሎኮስት የተባለው መጽሐፍ ደራሲ ዮሲ እንደሚለው ምንም ያህል የስለላ ተቋሙ አገራትና መንግስታትን የሚያስቆጣ ድርጊት በግዛታቸው ውስጥ ቢፈጽምም አገራቱ ጉዳዩን አጥብቀው አይገፉበትም። በናዚ በተፈጸመው የአይሁዶች የዘር ጭፍጨፋ ምክንያት የተፈጠረው ሀዘኔታና እስራኤል ትንሽ ሀገር በመሆኗ የተነሳ የሞሳድ ገደብ የለሽ እርምጃዎች እምብዛም ተጠያቂነት ሳያስከትሉ በዚያው ይቀራሉ ይላል። ነገር ግን ከተወሰኑት የሞሳድ ዘመቻዎች ውጪ የሊባኖሱን ፍንዳታዎች በኢራን የሐማስ መሪ ግድያን ጨምሮ የሚጠቀሱትን እስካለንበት ዘመን ድረስ በእስራኤል የስለላ ተቋም አማካኝነት የተፈጸመው ጉልህ ኦፕሬሽኖች በተመለከተ የእስራኤል ባለስልጣናት ማረጋገጫም ሆነ ማስተባበያ ለመስጠት አይፈቅዱም። በዚህም የደህንነት ባለሙያዎቹ እንዲሁም ጉዳቱ የደረሰባቸው ወገኖች እስራኤልንና ሞሳድን ተጠያቂ ከማድረጋቸው ባሻገር ክስተቶቹ እንዲሁ ድፍን እንደሆኑ ተድበስብሰው ያልፋሉ።